ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንዴት ናችሁ? የአንዳፍታ ልዩ ጥንቅራችን ጀምሯል። ይከታተሉን። ጋዜጠኛም አበበ ገላውና ጸሐፊም አቻምየለህ ተሚሩ በዶክተር አብይ ዲግሪዎች ጉዳይ ተጋይተዋል። በዚህ ጥንቅር ይዳሰሳል። ሼህ መሐመድ አላሙዲን በኢትዮጵያ የሚጀምሩትን አዲስ ፕሮጀክት ይፋ አድርጓል። በጉዳዩ ላይ የምንላችሁ ይኖረናል። ሌሎች መረጃዎችም አሉን። አብራችሁን ቆዩ። ጋዜጠኛም አበበ ገላውና ጸሐፊም አቻምየለህ ተሚሩ በዶክተር አብይ ዲግሪዎች ጉዳይ ተጋጅተዋል። ላለፉት 2 ዓመታትም አነጋጋሪው ነው ስለቆዩት የጠቅላይ ሚኒስትር አብይ አህመድ 4 ዲግሪዎችና ተያዥ ጉዳዮች በሚል ጋዜጠኛው አለኝ የሚለውን መረጃ ሰብስቦ ዶሴ አገላብጦና ጠለቅ ያለ ምርመራ አድርጎ የሚስጥር ቁልፉን በሚል አርዕስት ይፋ አድርጓል። የጠቅላይ ሚኒስትር አብይ አህመድ ዲግሪዎች ጉዳይ ወደ ስልጣን እንደመጡ ሰሞን በእጅጉም ሲያነጋግር ነበር። በተለይ ጥላቻቸው ከልክ በላይ የሆነባቸው የህወሓት አክቲቪስቶች ዲግሪዎቹን የገዟቸው እንደሆኑ ደጋግመው ሞግተዋል። ነገር ግን የተጨበጠ ማስረጃዎችና ምርመራዎችን ማቅረብ አልቻሉም ነበር። የተገዙና የተጭበረበሩ ዲግሪዎችን በማጋለጥ የተሻለ ተሞክሮ ያለው ጋዜጠኛ አበበ ገላው የጠቅላይ ሚኒስትሩን ዲግሪዎች ለመመርመር የተሻለ እምነት የሚጣልበት ከዚህ ቀደም የአቶ አባዱላ ገመዳ፣ ጸጋዬ አራርሳና ብርሃነ መስቀል አበበ ሰኝን ዲግሪዎች ከምንጩ ሐሰት መሆናቸውን ለአደባባይ ማብቃቱ ነበር። አበበም ከ40 ደቂቃዎች በላይ በወሰደበት በዚህ የምርመራ ዘገባው ጠቅላይ ሚኒስትር አብይ አህመድ ባህር ማዶ ያገኟቸው ዲግሪዎች በትምህርት ጥራትና ትጋት የተገኙ እንጂ ዲግሪ ሰርቋል በሚባል በስፋት እንደሚታሙት የኢህአዴግ ካድሬዎች የተገዙ አሊያም የተጭበረበሩ እንዳልሆነ ደምድሟል። አቻምየለህ ተሚሩ በአበበ ገላው ድምዳሜ እንደማይስማማ አምርሮ ሞግቷል። ጸሐፊው አበበ ገላውን የሸነቆጠበትን ሐሳብ አስከትለን እናስደምጣችሁ። ከዚያም ለዚህ ወቀሳም ጋዜጠኛ አበበ ገላው የሰጠውን ምላሽ ተሰማላችሁ። ጋዜጠኛ አበበ ገላው የአብይ አህመድ የትምህርት መረጃዎች ወይንም አካዳሚክ ሪኮርድ ትክክለኛ መሆኑን ለማሳየት የሄደበት ርቀት እሱ ራሱ በወያኔ ዘመን የወያኔ ሹመኞች የነበራቸው ዲግሪ የተገዛ መሆኑን ለማጋለጥ የሰራቸውን ምርጥ ስራዎች አፈርድሜ የሚያበላ ነው ይላል። አበበ ገላው በተለይ የአባዱላ ገመዳን ዲግሪ ያጋለጠበትን ጽሑፍ በማስታወስ አበበ በፈረንጆቹ አቆጣጠር 2015 ዓ.ም ኤክስፖዝድ ሆነረብል ስፒከር አባዱላ ገመዳ ሃዝ ፌክ ዲግሪስ በሚል ባዘጋጀው ጽሑፍ ውስጥ አባዱላ አሉኝ ከሚላቸው የማስትሬት ዲግሪዎች ውስጥ አንዱም በፈረንጆቹ አቆጣጠር 2009 ዓ.ም እንግሊዝ ሀገር ከሚገኘው ግሪንዊች ዩኒቨርሲቲ የተገዛ እንደሆነ ባቀረበው ማስረጃ አረጋግጦ ነበር። የተገዛው ዲግሪ ኤምኤ ኢን ኢንተርናሽናል ሪሌሽንስ በማስተር ዲግሪ ዓለም አቀፍ ግንኙነት መሆኑን ተናግሮ እንደነበር አቻምየለህ ያስታውሳል። አቻምየለህ ይቀጥልና የአብይ አህመድ የትምህርት ማስረጃዎች አካዳሚክ አቺቭመንት ትክክለኛ መሆኑን ለማሳየት አበበ ገላው ባካሄደው ምርምር ግን አባዱላ ማስተርሱን ከገዛበት ግሪንዊች ዩኒቨርሲቲ የተገዛውን የአብይ አህመድ ማስተሬት ትክክለኛ ማስተሬት ዲግሪ መሆኑን ሊነግረን ይቃጧል ይላል። ከዚህ በተጨማሪም አበበ ገላው ፓስተር ባደግ በቀለን ለወያኔ ሹማምንትነት የውሸት ዲግሪና ማስተር ይሸጣል እያለ ሲያብጠለጥለው እንደነበር አቻምየለህ ይናገራል። አሁን ደግሞ በተለይ የዶክተር አብይን ትምህርት ማስረጃ ወይንም አካዳሚክ ሪኮርድ በመረመረበት ጽሑፉ ግን ፓስተሩን ዶክተር ባደግ በቀለ አድርጎ በማቅረብ ሲሸጠው የኖረውን የውሸት ዲግሪ ወደ እውነተኛ የትምህርት መመዘኛ ቀይሮታል በሚል ነው የኮነነው። የመረጃው ባለቤት አበበ ገላው ለዚህ ትችት በሰጠው ምላሽም አቻምየለህ ተሚሩ ስለ ጠቅላይ ሚኒስትሩ የትምህርት ማስረጃ ባቀረብኩት ሪፖርት ላይ የሰጠውን አስተያየት በመገረም አነበብኩትም። ይህንን መልእክት በሜሴንጀር ልኮልኝ ስህተት እንደሆነ በነግረው በራሱ ገጽ አሰራጭቶታል ይላል። ያውም ከዚህ በፊት ስለ አባዱላ ሐሰተኛ ዲግሪዎች በጻፈው ላይ ከግሪንዊች ዩኒቨርሲቲ የተጭበረበረ ዲግሪ ወስዷል ብለህ ነበር። አሁን ግን የራስን ሪፖርት ተጻረርኩ የሚል ይዘት አለው። እኔም በምላሼ ትክክል አይደለም ይታረም የሚል ምላሽ ሰጥቼ ነበር ይላል። የኔ ዘገባ ያተኮረው አባዱላ አገኘው ባላቸው የባችለርና የማስተርስ ዲግሪዎች ሲሆን እነዚህም ዲግሪዎች የተገዙት ከአሜሪካው ሴንቸር ዩኒቨርሲቲ እንጂ ከእንግሊዙ ዩኒቨርሲቲ ኦፍ ግሪንዊች አይደለም ብዬ መልሼለት ነበር ይላል። ስህተቱን ደግሞ እያወቁ እንደ መረጃ ማቅረብ ፈጽሞ ትክክለኛ አይደለም። አቻምየለህ ያልጻፍኩትን አንብቦ አልክ ብሎ የጠቀሰውን ጥቅስ ከየት እንዳመጣው ቢያሳውቀኝ ትልቅ ውለታ እንደዋለልኝ እቆጥረዋለሁ። ያልተጻፈ ማንበብ ትክክል አይደለም ሲልም ነው ያከለው። አበበ በመቀጠልም ሌላው ሽፈራው ሽጉጥ ያነበበውን እንደ መረጃ
ማቅረብ ብዙም አያስኬድም። ስተት ስለሆነ እርምት ይደረግበት ብሎ መጠየቅ ግን ተገቢ ይመስለኛል። እኔ ያቀረብኩት ሪፖርት መሰረት ሊረጋገጡ የሚችሉ ሐቆችን መሰረት ያደረገ ነው። ዶክመንቶች ጭምር እጄ ያሉ በማለት ሞግቷል። ሌላው ጊዜ ወስጄ ያልመረመርኩት ጉዳይ ላይ ሁሉ አስተያየት መስጠት አልችልም የሚለው አበበም ዩኒቨርሲቲ ኦፍ ግሪንዊች ከ140 ዓመታት በላይ ያስቆጠረ ታዋቂ ዩኒቨርሲቲ ስለሆነ ለቀረበው መላምንታዊ ክስ ምላሽ እንዳይሰጥ ጥንቃቄ ይደረግ በማለት መከራከሪያውን ቋሽቷል። ሼክ መሐመድ አላሙዲን በኢትዮጵያ የሚጀምሩትን አዲስ ፕሮጀክት ይፋ አድርገዋል። ሚድሮክ ኩባንያ በ350 ሚሊዮን ብር አዲስ ሱፐርማርኬቶችን ሊገነባ መሆኑን አስታወቀም። የኩባንያው ስራ አስኪያጅ አቶ ጀማል አህመድ እንዳስታወቁት ሚድሮክ ኢንቨስትመንት በአዲስ አበባ የተለያዩ ቦታዎች የኩዊንስ ሱፐርማርኬት እንከፍታለን ብለዋል። ለዚህ ስራ 350 ሚሊዮን ብር በጀት መያዙን የተናገሩት አቶ ጀማል ሱፐርማርኬቶቹም በቀጣዮቹም 3 ወራት ውስጥ ተጠናቀው ወደ ስራ እንደሚገቡ ተናግረዋል። ሱፐርማርኬቶቹም የሚገነቡት የሚድሮክ ኢንቨስትመንት ግሩፕ ኩባንያዎች ቀድሞ ይጠቀምባቸው በነበሩ ቦታዎች ላይ እንደሆነ አቶ ጀማል ገልጸዋል። ዳሽን ባንክ ከሚድሮክ ኢንቨስትመንት ግሩፕ ኩባንያ ከሆኑት ኩዊንስ ሱፐርማርኬትና ሆም ዲፓ ጋር በመቀናጀት ደንበኞች በዲጂታል የሚገበያዩበትን የስጦታ ካርድን ዛሬ አስመርቋል። በኢትዮጵያ በሱፐርማርኬቶች የሚደረጉ ግብይቶች በየጊዜው እየጨመረ ሲሆን በኩዊንስ ሱፐርማርኬት ብቻ ባሳለፍነው ሰኔ 53000 ሰዎች የተገበያዩ ሲሆን ይህ አሃዝ በ3 ወራት ውስጥ ቁጥሩ ወደ 270 ሺህ ከፍ ማለቱም በምረቃው ወቅት ተገልጿል። ወይዘሮ ሙፈሪያት ካሚል እውነቱን አፍረጥርጠውታል። ፖሊስ ሲፈጽማቸው የነበሩ ችግሮች ምክንያቱም የዶክትሪን እጦት ነው ብለዋል። የኢትዮጵያ ፖሊስ ሊመራ የሚችልበት አዲስ የፖሊስ ዶክትሪንና ስታንዳርድ በተካሄደው ስነ ስርዓት ይፋ ሆኗል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የሚመራበት የራሱ የሆነ ፍልስፍና ባለመኖሩ ከወገንተኝነት ጸርቶ ህዝብ የሚፈልገውን ግልጋሎት በተአማኒነት አልሰጠም ብለዋል። ተቋሙን ለጊዜው በቀረበ ከፖለቲካው ተጽዕኖ በራቀ መልኩ ስርዓት በመጣ ቁጥር ከዜሮ የማይጀምር አድርጎ መገንባት ያስፈልጋልም ያሉት ሚኒስትሯም አሁን ችግሩም የዶክትሪን እጦትም ጭምር ነበር የሚሉት የሰላም ሚኒስትሯም የዶክትሪን ችግር የሚሆንበት ምክንያት አሳቤን ይላሉ። ፖሊስ የሰላም ግንባታ ስራውን መስራት ያለበት በምን አይነት የጠራ አመለካከት ነው የሚለው የተመለሰ አይደለም የሚሉት ሚኒስትሯም ህዝብ ጠባቂ መሆኑ ቀርቶ የስርዓት ጠባቂ ከሆነ ህዝብ የሚፈልገውን አያገኝም ባይ ናቸው። ሁልጊዜም ከዜሮ የሚጀምር ሁልጊዜም እያፈረሰ የሚገነባ ሀገሩንን ልንቀጥል አንችልም የሚሉት ሚኒስትሯም ዶክትሪኑ አመታት ሊሻገር የሚችል ዲሞክራሲን ታላሚ አድርጎ መዘጋጀቱን ያስቀምጣሉ። ባለፉት ዓመታት ዲሞክራሲያዊ አልነበረም እናድርገው፣ ተፈርቶ ሳይሆን ተወዶ የሚከበር እናድርገው። የዚያን ጊዜ ህዝብና መንግስት በጋራ ይቆማሉ፣ ተገደው ሳይሆን ወደው ሲሉም ተናግረዋል። ወደ መጨረሻው መረጃችን ስንሻገር የአዲስ አበባ የትግራይ ተወላጆች የብልጽግና ፓርቲ አመራሮች ራሱን በህገወጥ መልኩ የትግራይ ክልል መሪ አድርጎ የሾመው ህወሓት ትግራይንና የትግራይን ህዝብ የሚወክል አይደለም ሲሉ ተናግረዋል። በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ የትግራይ ተወላጆች የብልጽግና ፓርቲ አመራሮች በወቅታዊና ሀገራዊ ጉዳዮች ዙሪያ ውይይት አድርገዋል። የውይይቱ ተሳታፊዎች ህወሓትና አመራሮቹ ህዝብን የማይወክሉ ህጋዊ መሰረት የሌላቸው በመሆኑ በምንም መልኩ በትግራይ የሚኖረውን ህዝብም ሆነ በመላ ሀገሪቱ የሚኖሩ የትግራይ ተወላጆችን የማይወክሉ ናቸው ብለዋል። ከዚህ ባሻገር ህዝቡን ለማደናገርና ለማሸበር የሚያደርጉት ጥረት መሰረተ ቢስ ነው ሲሉ መተቸታቸውን ዋልታ ዘግቧል። ራሱን የትግራይ ክልል አድርጎ የሾመው ህወሓት ከሰሞኑ እያደረገ ያለው ህገወጥ እንቅስቃሴ ህዝብን ከህዝብ የመነጠል ሴራ ነው። አሁንም የትግራይ ተወላጆች እንደ ሌሎች የሀገሪቱ ዜጎች ሁሉ በፈለጉት የሀገሪቱ ክፍል ተዘዋውረው መስራት አይችሉም ሲሉ አንስተዋል። በአዲስ አበባ የሚኖሩ የክልሉ ተወላጆችና የብልጽግና አመራሮች ህወሓት እያደረገ ያለውን ማንኛውንም እንቅስቃሴ አውግዘው ህዝቡ እንደቀደሙት ጊዜያት ከሌሎች እህት ወንድሞቹ ጋር በሰላም መኖር አለበትም ብለዋል። ሰናይ ጊዜም የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ